الاسماعيل والولد وانفسك الدوس هرب لك امين. يهدار وير بهدار سمنتي من نباب يصادقوا يا ابونا كيروس جدل ليلة عاموس አባታችን አባ ኪሮስም አባ ሚሳኤልን እግዚአብሔር ከደዌው ያሰናብተው ዘንድ በዚህ ሌሊት ሲጸልይ አደረ። ጌታችን ኢየሱስ ክርስቶስም በዚህ ዓለም መከራ የተቀበሉ በኋላ ይደሰታሉ። ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር ሀሌሉያ፣ የቅዱሳን ተስፋቸው ሀሌሉያ፣ የጻድቃን ሞገሳቸው ሀሌሉያ እያሉ ፈጽመው እያመሰገኑ ከእልፍ አእላፍ መላእክት ጋር መጣ። አባታችን አባ ኪሮስም ባየው ጊዜ ወደ ምድር ሰግዶ ፈጣሪ ጌታዬ ከዚህ ምን አመጣ አለው። ጌታችንም ስለዚያ ድሃ መነኩሴ ስለጠራኝ ወደ አንተ መጣው አለው። አባታችንም አባ ኪሮስም በዚህ ደዌ ይህ ድሃ ፈጽሞ ተጨንቋልና ያርፍ ዘንድ ጌታዬ ፈጣሪ ያሰናብተው አለው። ጌታችንም እኔ አንተን ፈጽሜ እንደምወድ መላእክት ያውቁ ዘንድ ይህንን የገነት ዕፅ ከእጄ ተቀብለህ በዚህ በሽተኛ ላይ ጣለው አለው። አባታችን አባ ኪሮስም እንዳዘዘው አደረገ። ነፍሱም ያለ ጻርና ያለ ሕመም ፈጥና ከስጋው በተመስጦ ተለየች። ጌታችንም በእጁ ተቀብሎ ሳማት። ከእርሱ ጋርም በብርሃን ሰረገላ አስቀምጧት ወደ ሰማይ አረገ፣ በመንግስተ ሰማያትም አኖራት። አባታችን አባ ኪሮስም ያድናቆት ለቅሶ ፈጽሞ እያለቀሰ አባ ሚሳኤል እንዳረፈ ሄዶ ለአበምኔቱ ነገረው። አበምኔቱም ሰምቶ ቸል አለው። አባታችን አባ ኪሮስም ትኩር ብሎ አይቶት ይህ መነኩሴ እንደናንተ ሰው አይደለምን አለው። አባ ኪሮስም ስጋው እንዲቀብር ፈጽሞ በለመነው ጊዜ አበምኔቱ በጭንቅ መነኮሳቱን አዘዘለት። ካህናቱና መነኮሳቱ የሚገባውን ማዕጠንቱና መግነዙን አመጡ። አባታችን አባ ኪሮስም የረከሰ ማዕጠንታችሁን አስወግዱ እያለ በእግዚአብሔር ስም አወገዛቸው። የሚያጥኑት መላእክት አሉና ብቻ ስጋውን ቅበሩት አላቸው። እነዚያም መነኮሳት ይህ ትዕቢተኛ መነኩሴ ከወዴት ነው የመጣው ተባባሉ። በአባ ኪሮስም ላይ እያንጎራገሩ ወዳረፈው መነኩሴ ቤት ገቡ። ሊቃነ መላእክትም ተነስተው ከርቤና ሚያ ሰሊክና ዘንድሮስ ልብንና ጥፋ ቁስጥም የሚባል ዕጣን አጠኑ። የዕጣናቸው መዓዛ ቤቱን መላ። እነዚያም ሰነፎች መነኮሳትም ይህ መነኩሴ ስራ እያውቃልን? ይህን መዓዛ ከወዴት አገኘ? መላእክትን አናያቸውምና አሉ። ከዚህም በኋላ ስጋውን ወስደው ከገዳሙ ውጭ በእንግዳ መቃብር ቀበሩት። ያን ጊዜም ከመቃብሩ ጥሩ ውሃ ፈለቀ፣ ለበሽተኞችም ፈውስ ሆነ። አባታችን ቅዱስ ኪሮስም ፈጽሞ እያለቀሰለት ከዓይኑም እንባ አላቋረጠ። በልቡም የማደሪያዬ ባለቤት ሞቷልና ወደ እነዚህ መነኮሳት ቤት እንዴት እገባለሁ አለ። ወደ ቤተ ክርስቲያን ሄዶ ደወል ደወለ። ታናናሾቹን ታላላቆቹ መነኮሳት ወደ እርሱ ተሰበሰቡ። አበምኔቱ አባ ኪሮስም ከእኛ ምን አለ አለው። አባታችን አባ ኪሮስም የሰይጣንን ጎዳና እንድትከተሉ ነዳያንም ቸል እንድትሉ እግዚአብሔር እንዲያዟልን አለው። አበምኔቱም ለአንተና ከአንተ ጋር ላሉት የጥፋት ቀን እንደደረሰባቸው እውነት እላችኋለሁ አሉ። ሊገድሉት ድንጋይ አነሱ። ጌታችን እንደ ኤልያስ ባለ ሰረገላ በስጋና በነፍስ ከመካከላቸው ነጥቆ የሰላሳውን ቀን ጎዳና በአንድ ቀን ከባቱ አገባው። በማግስቱ አረማውያን ከጽር መጥተው ያንን ገዳም ከበቡት። ከእነርሱ አንድ እንኳን ሳይቀር በሰይፍ ገደሏቸው። ገዳማቸውንም በእሳት አቃጠሉት። ጠላቶች አረማውያንም የረከሰ ማዕጠንታቸውን ወስደው የሴቶቻቸው ጢስ ማሞቂያ ያደረጉት። አባታችን አባ ኪሮስ የረከሰ ማዕጠንታቸውን አስወግዶ ያላቸው ስለዚህ ነው። መንፈስ ቅዱስ ገልጾለት ስለ እነርሱ ትንቢት ተናግሯልና። አባታችን አባ ኪሮስም በባቱ ሳለ መላእክተ ጽልመት እየተሯሯጡ ነፍሳቸው ወደ ሲኦል ሲወስዱት ሲጫወቱባቸው ማየቱ ይህ መከራ በእውነት ተገባቸዋል። የእግዚአብሔር ስራ እያደነቀ ከባቱ ሲያወጣ ለአስር ቀን ቆየ። በእውነት ተገባቸው ስላለ እነዚህ ስህተተኞች አሳቱኝ እያለ በልቡ አሰብ። አርባ ቀንም ሊጾም ጀመረ። አስር ቀን ከተፈጸመ በኋላ አልምራቸውምና ስለ እነርሱ አትድከም የሚል ቃል ወደ እርሱ መጣ። ትእዛዙንም አልተቀበለም። በጾምና በጸሎት በስጋውን አደከመ። ዳግመኛም አርባ ቀን በተፈጸመ ጊዜ አልምራቸውምና ስለ እነርሱ አትድከም የሚል ቃል ወደ እርሱ መጣ። ቃሉን መስማት እምቢ አለ። በጾምና በጸሎት ዳግመኛ ፈጽሞ ስጋውን አደከመ። አርባ ቀን በተፈጸመ ጊዜ ሶስተኛ አልምራቸውምና ስለ እነርሱ አትድከም የሚል ቃል ወደ እርሱ መጣ። አባታችን አባ ኪሮስም ስርዓተን ምንኩስናን እማራለሁ ብዬ በራሴ መከራ አበዛሁ ብሎ ፈጽሞ አዘነ። ይህን ብሎ ከባቱ ወጥቶ ከጋለ ባልጩት ድንጋይ ላይ በጀርባው ተኛ። ስጋው ደርቆ እንደተጠበሰ አሳ ሆነ። ቃልም ወደ እርሱ መጥቶ አልምራቸውምና ስለ እነርሱ አትድከም አላልኩህምን አለው። አባታችን አባ ኪሮስም ለመላእክተ ጽልመት መዘባበቻ ሆንኩ፣ ፈጣሪ ስ እንዴት ቸል አለኝ አለ። ይህንም ብሎ ከጋለ ባልጩት ድንጋይ ላይ ተመልሶ በሆዱ ተኛ።
ከጋለው ባልጩትም ድንጋይና ከለቅሶም ብዛት የተነሳ ሁለቱ አይኖቹ ታወሩ፣ ለማየትም ተሳነው። ከዚያ በኋላ ዲያብሎስ ከሩቅ ሆኖ በእኔ ላይ የምትነሳሳ ኪሮስ አንተ ነህን? በቃል ኪዳነ ብዙዎች ከኔ ወስደሃል፣ ገንዘቦችን ነፍሳትን ልትወስድ ተነስተሃል። ዛሬ ማን ይረዳሃል? አይነ ታውራልና የዚህ ዓለም ብርሃን ካንተ ተሰውሯል፣ ማን ይመራሃል አለው። አባታችን አባ ኪሮስም የዲያብሎስን ነገር በሰማ ጊዜ ምርር ብሎ አልቅሶ ወደ እግዚአብሔር ጸለየ። ጌታዬ ፈጣሪ 99 ነገደ መላእክት ከባህር መለኮት ሳትለይ ወደ እኛ መጥተ ከኃጢአት ብቻ በቀር ስለ የእኛን ባህሪ ባህሪ አያደረግ አይደለህምን? ከኃጢአት ብቻ በቀር ስራውን ሁሉ የሰራህ አይደለህምን? እጆችን ዘርግተህ ስለኛ በመስቀል የተሰቀልክ አይደለህምን? አምላኬ አምላኬ ለምን ተውከኝ ያልክ አይደለህምን? እኔም ከአንተ ጋር እኩል ሳልሆን ፈጣሪ በዚህ ምሕረት በሌለው ጠላት እጅ ለምን ተውከኝ እላለሁ። የሰይጣናት መከራቸው ደርሶብኛልና። ይህንን ነገር ሲናገር የሰረገላ ድምፅ ተሰማ። በዚህ ዓለም የሚመስሉ የሌለ መልካም ማዛም ሸተተ። ጌታችንም ወደ እርሱ መጥቶ ሰላም ለአንተ ይሁን፣ በእውነት ወንድሞችን የምትወድ ሰውነቱን ለወንድሙ ቤዛ አድርጎ የሚሰጥ እንዳንተ ያለ አላገኘውም። የተቀበልከው መከራ ሁሉ ለሰው ሁሉ መታሰቢያ ሊሆን በኢየሩሳሌም ሰማይ ተጽፏል ብዬ በእውነት እነግርሃለሁ አለው። ልጆቹን በአንተ ስም የሚጠራ ወይም በስምህ የሚጠራ ወይም የገድልህን መጽሐፍ የጻፈ ያጻፈ ወይም ያነበብ ወይም አምኖ ጸጥ ብሎ የሰማ የዘላለም ሕይወትን ያገኛል። ዳግመኛም በስምህ ለቤተ ክርስቲያን ዕጣንና ሌላ መባ የሰጠ አስራት ይሁንህ። ያለ ምርመራን ከአንተ ጋር ወደ መንግስት ሰማያት ይግባ፣ ያለምንም ጉለት በፊቴ እንዳንተ መልካም ዋጋ ያገኝ አለው። ይህንንም ብሎ በሁለት እጆቹ ራሱን ይዞ እስከ እግር ጥፍሩ ድረስ ዳሰሰ። ሰውነቱ ምንም እንዳላገኘ እንደ ሕፃን ሆነ። ብፁዕ ኪሮስም ወደ ምድር ሰግዶ ጌታዬ ፈጣሪ ዛሬ በፊት በባለሟልነትን አገኘሁ አለ። ጌታችንም ሰው ሁሉ ገድልህን መጽሐፍ ባይቻለው የተጻፈውን ያንብብ፣ ማንበብ ባይቻለው ገድን ከሚነበብበት ሄዶ በእምነት ይስማ፣ ለነፍሱም ለስጋውም ድህነትን ያገኛል። ሄዶም ገድልህን መስማት ባይቻለው ከቤቱ ሆኖ ሶስት ጊዜ ሰግዶ አምላከ ኪሮስ ብሎ ስምህንና ስሜን ሶስት ጊዜ ይጥራ፣ ያለ ወቀሳ ከአንተ ጋር ወደ መንግስተ ሰማያት ይግባ አለው። አባታችን አባ ኪሮስን በፊት ባለሟልነትን ካገኘ እነዚያን በባሳት ገዳም የነበሩ መነኮሳትን ማረልኝ አለው። ጌታችንም እነዚያ መነኮሳትን ያመጧቸው ዘንድ አዘዘ። የእነዚያ መነኮስ ቁጥራቸው 798 ይሆናል። ጌታችንም አባታችን አባ ኪሮስን በጸሎት የዳኑ እኒህ ናቸው፣ ምን ላድርግልህ ትሻለ አለው። አባታችን አባ ኪሮስን የምሻውስ ወደ መንግስተ ሰማያት ታገባቸው ዘንድ ነው አለው። ጌታችንም መንግስተ ሰማያትስ መልካም ለሰሩ ለሌሎች አዘጋጅቻታለሁ፣ እነርሱ ግን ከመልካም ስራ ምንም አልሰሩምና በምን ስራ ወደ መንግስተ ሰማያት አገባቸዋለሁ? አባታችን አባ ኪሮስም እንግዲያስ እንዲህ ከሆነ ነፍሳቸውን ከስጋቸው ጋር አዋህደ አስነሳቸው፣ መልካም ስራ ይስሩ፣ ጌታዬ አንተ ፈጽመ ምሕረትን አድርግላቸው አለው። ጌታችንም ወዳጅ ኪሮስ እንዳልከው ይሁንልህ አለው። እንደ ቃሉም ተደረገ፣ ፈጥነውም ተነሱ። አባታችን አባ ኪሮስም ባዩት ጊዜ ፈጽሞ አፈሩ፣ በፊቱም ሰገዱ። ጌታችን ግን አልተገለጸላቸውም ነበር። አባታችን አባ ኪሮስን ነፍሳችንን ስጋችንን ለአንተ አደራ ሰጥተናል፣ ከዛሬ ጀምሮ ለህይወታችን መሪ ሁነን አሉት። አባታችን አባ ኪሮስም ልብሰ ምንኩስና ያለብሳቸው ዘንድ ወደ እግዚአብሔር ለመነ፣ ፈጥሮም እንደ ቃሉ ተደረገለት። አባታችን አባ ኪሮስም ወደ ውጭ ወጥቶ ትንሽ መንገድ አሳይቶ ይችን መንገድ ከገዳማችሁ ታደርሳችኋለችና በዚህ መንገድ ሂዱ አላቸው። እንዳዘዛቸውም አደረጉ። በስልሳ ቀንም ከገዳማቸው ደረሱ። በዚያም መኖሪያ ቤትና ቤተ እግዚአብሔር ሰርተው እንግዳ በመቀበል ለድሃ በማዘን በጾምና በጸሎት ኖሩ። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይሁን። በአባታችን በአቡነ ኪሮስ ቃል ኪዳን እኛ ኃጢአተኛ በደለኞቹ ይማረን፣ የቸርነት ስራው ይስራልን፣ ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን፣ ዳሯን እሳት መሃሏን ገነት ያደርግልን፣ መላውን ህዝበ ክርስቲያን መላውን ኢትዮጵያ በዓለም ላይ ያሉ ኢትዮጵያን የሚወዱ ሁሉ ይጠብቅልን፣ የምሕረት የቸርነት ስራውን ይስራልን። አምላከ ኪሮስ ብለን ስንጠራው ፍጹም አይጨክንብን፣ የምሕረት ቃል ኪዳኑ ይጠብቀን።